አጭር የህይወት ምስክርነት እንዲሰጡ ፓስተር ተሾመን ወደዚህ እጣራቸዋለሁ ፓስተር ተሾመ ወርቁ ወደዚህ መጡና አጠር ያለ የህይወት ምስክርነት ያካፍሉናል ሳቸውን ወደዚህ እጋብዛቸዋለሁ እግዚአብሔር ቅዱሳን ሁሉ እንኳን ደስ ያላችሁ እንኳን እግዚአብሔር ለዚህ ቀን ደሞ አበቃን ጌታ ይባረከ ይሁን በዚህ ቀን እንግዲህ የህይወት ምስክርነት እንዴት እንደሚሰጥ አላውቅም አስፈላ ተገቢም አይመስለኝም ዛሬ የህይወት ምስክርነት ቀን ሳይሆን የእግዚአብሔር ሥራ ምስክርነት ቀን ይመስለኛል። ጥቂት ነገር ምናልባት እንግዲህ ጊዜ ካለ ነካው ይሆናል የህይወት ምስክርነቱን ግን ዛሬ እሱን አይደለም የምመሰክረው። እግዚአብሔር አምላካችን የተባረከ ይሁን። ከእግዚአብሔር ቃል አንድ ቦታ ካነበብኩ በኋላ አንዳንድ ነገሮችን ለማንሳት ሞክራለሁ። ዘዳግም ምዕራፍ 30 ከቁጥር 6 ጀምራለሁ ላምበቦ ቁጥር 6 ትንሽ ወረድ ብሎ ነው የሚጀምረው። ለእግዚአብሔር ይህን ትመልሳለህን? የገዛ አባትህ አይደለምን? የፈጠረህና ያጸና እርሱ ነው። ከድሮ ዘመን የድሮውን ዘመን አስብ። የብዙ ትውልድን አመታት አስተውል። አባትህን ጠይቅ ያስታውቅህማል። ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ እንደ እስራኤልም ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብ ርስቱ ገመድ ነው። በምድረ በዳ በጥማት የንፋስ ጩኸት በሞላበት ውድማ አገኘው፣ ከበበው ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። ስለ ብሎ ወንጌል ይህንን ታሪክ ነው የማስበው ሁልጊዜ። በምድረ በዳ በጥማት የንፋስም ጩኸት በሞላበት አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። እግዚአብሔር የተባረከ ይሁን። ሙሉ ወንጌልን እንዲህ ነው የተሸከማት። ምንም በሌላት ስፍራ ሁናቴ ውስጥ ባሳለፈችባቸው ዘመናት እሱ ተሸክሞ መራንና ዛሬ ደግሞ ይሄንን እዩ ብሎናል። እና ጌታ የተባረከ ይሁን። እግዚአብሔር እናመሰግናለን። ከዚህ በመቀጠል እኔ የምመሰክረው እንግዲህ ዛሬ እዚህ ቤት ውስጥ እኛ በአይናችን
አይተን ገብተንበት እዚህ ስፍራ ቆጭ ብለናል። ለኛ ዛሬ ነው የሚታየን። እግዚአብሔር ግን ይህንን ቤት የሰራው በእግዚአብሔር እቅድ ውስጥ ከ50 ዓመት በፊት እግዚአብሔር ሰርቶ የጨረሰው ቤት ነው። ከ50 ዓመት በፊት እግዚአብሔር ሰርቶ በአምሮው በእቅዱ ሰርቶ የጨረሰው ቤት ውስጥ ነው ዛሬ እኛ ገብተን የተቀመጥነው። ለኛ ዛሬ ነው የታየን። እግዚአብሔር ግን ያየው ከነዛ ዓመታት በፊት ነው። እግዚአብሔር የተባረከ ይሁን። ይህ ቦታ በእግዚአብሔር የተመረጠ ቦታ ነበር። እኛ ሳናውቀው እኛ ሳናየው እግዚአብሔር የመረጠው ቦታ ነበር። ስለዚህ እኛ ሳናውቀው እሱ የወሰነው ያቀደው እንግዲህ ዲዛይኑ በኋላ በሰዎች እጅ ገባ እንጂ ለሰዎች በራላቸው እና ሰሩት እንጂ እግዚአብሔር ሰርቶ የፈጸመው ነው። እግዚአብሔር የተባረከ ይሁን። የኦርናን አውድማ አስባለሁ ብዙ ጊዜ ስለዚህ ህንጻ አስብ። የኦርማን እንደዛ ነው ስሙ ብቻ። ያ ቦታ ያንድ ግለሰብ መኖሪያ ነበር። ያንድ ግለሰብ አውድማ ነበር። የርሻ ቦታው ነበር። ነገር ግን እግዚአብሔር ያን ቦታ አይቶት ነበር። ከእስራኤል ምድር ሁሉ ያቺን ቦታ የእግዚአብሔር አይን አርፎበት ስለነበረ እግዚአብሔር አንድ ቀን ለዳዊት ገለጠለት። የእግዚአብሔር መልአክ በዛ ስፍራ ቆሞ በታየው ጊዜ ሄዶ አውድማውን ገዛው። መስዋዕት በዛ ስፍራ አቀረበ። ሰለሞን ቤተ መቅደሱን የሰራው በዛ አውድማ ቦታ ላይ ነው። እግዚአብሔር መራጭ እግዚአብሔር ነው። ቦታው ወሳኝ እግዚአብሔር ነው። ህዝቡ የሚያርፍበትን እርሱ ደግሞ ተገኝቶ የሚመለክበትን ቦታ የሚመርጥ እግዚአብሔር። ስለዚህ ይህንን ስፍራ ሳስብ ሁልጊዜ ያ ስፍራ ትዝ ይለኛል። እና በመጨረሻ ዳዊት በመረጠው ቦታ ማለት በወሰደው ቦታ ሰለሞን መጥቶ ዘመኑ በደረሰ ጊዜ በዛ ስፍራ ላይ የእግዚአብሔርን ቤተ መቅደስ ሰራ። ይህ ስፍራ ብዙዎቻችን አናውቅም። ብዙዎቻችን አናውቅም። እግዚአብሔር ግን ቀድሞ ብዙዎቻችን ባልነበርንበት ጊዜ ያየው እና የመረጠው ቦታ ነበረ። አባቶቻችን የማምለኪያ ስፍራ ለማግኘት ብዙ ተንከራተዋል። ለአምልኮም የሚሆን ስፍራ ለማግኘት ብዙ ጭንቅ ነበር። ዛሬ እንደዛ የተንከራተቱ ሰዎች በህይወት ኖሮ የሌሉ ስላሉ ብዬ ነው። በህይወት ኖሮ ይህንን አይተው እግዚአብሔርን ባመሰግኑ ምን ያህል ለሁላችንም ደስታ በሆነ። እድሜ ያገኘን አይተናል። ሌሎች ደግሞ ከኛ የበዝለጠ ብዙ ዋጋ የከፈሉ ብዙ የተደበደቡ ብዙ የተሰቃዩ የታሰሩ ብዙ የተንገላቱ በየክፍለ ሀገሩ በየገጠሩ የተንከራተቱ ወንጌልን ለማድረስ ዛሬ የሌሉ ሰዎች አሉ። እነሱ ይህንን ባለማየታቸው ትንሽ ይቆጨኛል። ሆኖም ከሰማይ ሆኖ የሚያዩን ይመስለኛል። እና እግዚአብሔር የተባረከ ይሁን። ይህንን ለማለት የፈለግኩበት ምክንያት አንድ ታሪክ ስለማውቅ ነው። አንድ ጊዜ በዚህ ስፍራ እንድጸልይ ተጠርቼ ይመስለኛል። ጸልዬ ከወረድኩ በኋላ በጸሎቴ ውስጥ የእግዚአብሔር የቃል ኪዳን ቦታ አብያለሁ ይመስለኛል። ቃል ኪዳንህን ጠብቀሃል፣ በዚህ ስፍራ ላይ ቃል ኪዳን አለህ ብዬ ጸልዬ ነው የወረድኩት። ስወርድ አንድ ጥያቄ የሚወድ ሰው አጣደፈኝ። ምንድን ነው ቃል ኪዳን ያልከው? ምንድን ነው የምታውቀው ስለዚህ ስፍራ አለኝ።
በወቅቱ ምን እንዳልኩት በደንብ አላስተውስም አንድም አውቆ ነገር ስለነበረ ነው። ብዙዎቻችሁ እንግዲህ ድሮ የነበራችሁ ሰዎች ታውቃላችሁ ዶክተር ኃይሌ ወልደ ሚካኤል የመጀመሪያይቱ የሙሎንጌል ቤተክርስቲያን ወንጌላዊ ይሰራ ከነበረበት ትልቅ መስሪያ ቤት ስራው ለቆ ምንም ባልነበረበት ጊዜ ለወንጌል ስራ የወጣ እግዚአብሔር ሰው ነበር። የከተማ ወንጌላዊ ነበር። በየገጠሩ በየስፍራው እየዞረ ወንጌል ይሰብከ ነበር። በወለጋ በረሃ ውስጥ እንጨት ስር ያደረ ዛፍ ስር ያደረ እየተንከራተተ ብዙ ዋጋ ከፍሎ ጌታን ያገለገለና በተለይ በዛ መስመር ብዙ ሰዓት የለቀሰ የእግዚአብሔር ሰው ነው። ለሁላችንም ለብዙዎቻችን አባት ነው። ለኔ ለራሴ ለህይወቴ ትልቁ መስከረነት ነው። የሱ ህይወት እሱ ከማረፉ በፊት ከጥቂት አመታት በፊት አንድ ነገር ነገረኝ። እሱ ነው ልነግራችሁ ፈልኩት። ይህ ሰው ወንጌላዊ ባልነበረበት ጊዜ ወጣ ሰው ነው። በሚገርም ሁኔታ እግዚአብሔር ግርማ ሞገስ ሰጥቶት ቤተ መንግስት እየገባ የሚሰብክ ሰው ነበር። ማንንም ሰው አውቅም ይሄን ለማንንም አልተነፈሰም። ከማረፉ ጥቂት አመታት በፊት በእኛ አካባቢ በየገጣ አገልግል ስለነበረ ያኔ ነው ያጫወተኝ። እዛ ቤተ መንግስት እየተመላለሰ እየተጠራ ያገለግል ነበር በድብቅ በሚስጥር ማንንም ሳይያውቅ። እዛ የሆነው ችግር ሲገጥማቸው እየጠሩት አገልግሎት ሲሰጥ የነበረ ሰው ነው። አብሮትም ያገለግሉ ሽማግሌዎች አሉ። አብሮትም ያገለግሉ ሌሎች ብዙ ሰዎች አሉ። ለአንድም ሰው አይናገርም። በሚስጥር የተያዘ ነበር። በዛን ጊዜ በተለይም ልዑልት ተናኘ ወርቅ ጋር ነበረ ከፍተኛ ግንኙነት የነበረውና ቤተ መንግስት አንድ የሆነ ነገር ብቻ ሲቸግራቸው ስልክ ይደውሉ ነበር። እሱ ደግሞ ሚኖረው ቻፕል ውስጥ ነበር። ቻፕል ውስጥ የቤተ ክርስቲያኒቱ ስልክ አለ። ናዝሬት ትምህርት ቤት አካባቢ በነበረው ቻፕል ውስጥ ለሊት ላይ ይደወላል አንዳንድ ቀን። እሱ ሚያድረው እዛ ስለነበር የስልኩን ድምጽ ሲሰማ እንዳሁን ሞባይል አልነበረም ሄዶ ያነሳል። ችግራቸውን ይነግሩታል። በስልክ ይጸልይላቸዋል። ፊለፊትም ደግሞ በድብቅ ሰው ልኮ ያሰሱዱታል ሄዶ ይጸልይላቸዋል። በብዙ ነገር በዚህ መንገድ ሲያገለግል እንደቆየ ነግሮኛል። በሚስጥር ያዘውን ነገር ነው። ናልባት እንዲው ያጫወታችሁ ሰዎች ትኖሩ እንደሆነ አላውቅም። እና በዛን ጊዜ ከብዙ አገልግሎት በኋላ ልዕልት ተናኘ ወርቅ አንተ የት ነው የምታመልከው የሚል ጥያቄ ጠይቆታል። ያለውን ታሪክ በሙሉ ይነግራቸዋል። እንደዚህ ነን ምናመልክበት ቦታም እንኳን የለንም። በዚህ ሁናቴ ነው በዚህ ላይ ደግሞ ስማችን እንዲያጠፉ እንዲ ያሳድዱናል የሚለውን ታሪክ ሁሉ ይነግራቸዋል። ይህንን ከነገራቸው በኋላ ልዕልት ተናኘ ወርቅ እንዲህ ይላሉ። አንዱን ባለስልጣን ወይም እንደራሳቸውን ጠርተው ይሄ ሰውዬ ለሚነግርህን ነገር ለነሱ የሚሆን ቦታ ከኔ ርስት ላይ የድሮ አውሮፕላን ማረፊያ ካለው ርስቴ ላይ ከዛ ስፍራ ቆርጣችሁ እንድትሰጧቸው ብሎ ትዕዛዝ ይሰጣሉ። ይሄ ርስት ይሄ ቦታ የልዕልት ተናኘ ወርቅ ቦታ ነው። ይሄ መሬት ጠቅላላ አውሮፕላን ማረፊያ ካለው ቦታ ላይ ቆርሳችሁ እንድትሰጧቸው በዛ ስፍራ አምልኩ ከዚህ በኋላ አትቸገሩ ብሎ ለዶክተር ኃይሌ ልዕልት ተናኘ ወርቅ ይነግራሉ። እሺ ብሎ እሱም እጅ ነስቶ ይወጣል።
ከዛ በኋላ እነዛ ባለስልጣኖቹ ነገሩን እንዲያጠማዝዙ ችግር ፈጠሩና ነገሩን እንዳይፈጸም አደረጉ። ሰቲዮ አዟል ፈቅደዋል የከቤተ መንግስት ውስጥ የሙሉ ወንጌልን ስም መጀመሪያ የሰሙ ሳቸው ናቸው። ለሙሉ ወንጌል ቦታ የፈቀዱ ሳቸው ናቸው። ለዚህ ነው መሰለኝ እግዚአብሔር እድሜያቸውን ያሰረዘመው። እንዳ ዶክተር ኃይሌ ጉዳውን ለሽማግሌዎች አልነገርኩም ወይ አልኩት። አልነገርኩም ማለ ለምን? ነገሮች እነተኛውን ቦታ ሳይዙ ወሬ እንዳይዛመስ ስለፈለኩ ለማንም አልተናገርኩም ነው ያለኝ ለኔ። በልቡ ይዞ የነገሩ መፈጸም ብቻ ይከታተል ነበር። ያው ነገሮች ሲጠማዘዙ መልክ ያጡ በቃ አስቸጋሪ ሆነ። አቃተው ምክንያት እየፈጠሩ ባለስልጣኖቹ ዘጉት በሩ። እሱም ከሀገር ወጣ። ያው ወደ ውጪ ሄደ ለትምርት እዛው ኖርና የሙሉ ወንጌል ይሄ ቦታ የተፈቀደው ቦታ ሳይሰጥ ቀረ። እግዚአብሔር የወሰነው ጊዜ በደረሰ ጊዜ ለሌልት ተኛኝ ወርቅ መሬት ላይ ተቆርሶ ለዚህ ቤተክርስቲያን ዛሬ ተሰጠ። እግዚአብሔር የተባረከ ይሁን። እና ይሄንን እግዚአብሔር ነው ያደረገው። ያግ በእግዚአብሔር ልብ የነበረ ነገር ነው። እግዚአብሔር ቀድሞ ያወሰነው ቦታ ነው። ይህቺ ርስት የእግዚአብሔር ነበረች። የእግዚአብሔር አይን ያረፈባት የኦርና አውድማ ነበረች። ይህ ቤተ መቅደስ እንዲሰራበት ሊመለክበት እግዚአብሔር ሊከበርበት የመረጠው ከአዲስ አበባ ከተማ ውስጥ ቦታ ልቡ ያረፈበት ቦታ እናት ለሆነች ቤተ ክርስቲያን እግዚአብሔር መርጦ የሰጠው በዚህ መልክ ነው። ይህን ምስክርነት ካልሰማችሁ መቼስ ዶክተር ለሌላ ነግሮ እንደሆነ አላውቅም። እኔ እንደ ምስጢር ነው የነገረኝ። ዛሬ ያ ቦታ እግዚአብሔር በእጃችን ሰጥቶን ለዚህ በቅቷል እና ጌታ የተባረከ ይሁን። እግዚአብሔር ይመስገን። ስለዚህ ይህንም ቤት የሰራው እግዚአብሔር። ይሄ ፕላን በእግዚአብሔር እጅ ውስጥ ነበር፣ በእግዚአብሔር ልብ ውስጥ ነበር። እንዲህ አይነት ቤት ለራሴ አሰርቼ ህዝቤ ያርፍበታል፣ እኔን ያመልክበታል ብሎ እግዚአብሔር ያቀደው ቦታ ይኸው እንግዲህ በሚገርም መንገድ ሰርቶ ዛሬ እኛን ለምስጋና አብቅቶናል። ጌታ የተባረከ ይሁን። እንዲህ አይነት አምላክ አለ። ስለዚህ ነው ዛሬ እነዛ አባቶች ተገኝተው ራሱ ዶክተር ኃይሌ ተገኝተው ይሄን ባየኖረው ላሉ። ሆኖም ቦታው እጃችን ገብቶ ግን አይቷል፣ መጥቷልም አገልግሏልም። ጌታ ይባረክ። ሌላው ስለ ዶክተር ኃይሌ ማለትም ፈልገው ለኔ ያገልግሎቴ የህይወቴ ምሳሌ ነው። አገልጋይ ማለት ምን ማለት እንደሆነ፣ አገልጋይ ሊኖረው የሚገባ ህይወት ከሱ ህይወት ነው ያየሁት። እሱን ነው ያየሁት። አገልጋይ ሊኖረው የሚገባ የልብ ስፋት፣ ትዕግስት፣ ቻይነት፣ ብቻውን ለእግዚአብሔር ዓላማ መቆም፣ ብዙ ነገሮችን ከሱ አይቻለሁ። ሁለት ሰዎችን በጥቅስ ደስ ይለኛል። ወደ ዶክተር ኃይሌ እመለሳለሁ። ከዛ በፊት አንተ ከየት መጣህ ብትሉኝ ጥሩ መሰለኝ፣ ትንሽ ቾክያለሁ። እኔ እንግዲህ በዚህ እግዚአብሔር በመረጣት ስፍራ ነው ጌታን አገኘሁት። ከዚህ ጀርባ እዚህ ጋር መጋዘን አለ። ከመጋዘኑ በታች ለጥቂት ጊዜ ይመስለኛል አንድ ፈረንጅ መንገድ ሲሄድ ቤቱን ፈቅዶ ሄዶ ነበር። በዛ በችግር ጊዜ ሙሉ ወንጌል በቃ ተሰዳ ተጨቃ በነበረችበት ጊዜ ከምንድነው
ከዶርዚ አይዞም ከተባረሩ በኋላ ለጥቂት ጊዜ ለማምለክ እዚች ጋር እንመጣ ነበር የተወሰኑ ሰዎች ይመጡ ነበር እዚች ስፍራ መጥቼ ነው ጌታን አገኘሁት የመጣሁት ድመት የሚበሉ ሰዎች ለማየት ነው እንጂ ጌታን ለማምለክ አይደለም ታሪኩ ሰፋ ይላል እዛ ውስጥ አልገባም ሚስዮኖች ድመት ይበላሉ ስለተባለ እንደው እነዚህ ድመት የሚበሉ ምን አይነት ሰዎች ናቸው ብዬ ለማየት ነው የመጣሁት እህቴ አዳነች እኔ ድሮ እዚህ ጦር ኃይሎች ግቢ ነበር ምኖረውና አንድ ጊዜ ትራክት ሰጣኛለች ከዛ በፊት አላውቅም ትንሽ ነኝ ነው ምን ብላ እንደሰጠችኝ አሁን ትንሽ ብራቴና አልገባኝ ሷዛት ሲብላብሽን ነበር ሻደል ሷ ያኔ ያው ትናት እኔ ግን ትንሽ ልጅ ነኝ ትራክቱን አይቼ የሃጢያት ኩንታል ተጭኖዋልን ይላል ትራክቱ አንድ አጽም ዶንያ ሙሉ ተሸክሞ ዲጎብጦ የሚሄድ ነው የሚያሳየው እኔ እሱን ይያየው እስቃለሁ ይሄ አጽም እንዴት ይሄንን ይሸከማል ይላልኩ ምንም ነገር ግን አልገባኝም እኔ ሃጢያት ምን እንደሆነ አላውቅም ግን እግዚአብሔርን አውቃለሁ ወዳለሁ እንዲሁ ወዳለሁ ለማንኛውም አንድ ሌላ ሰው አንድ ቀን መዝሙር ሲዘምር ሰምቼ ነው እሱን ተከትዬ ሄድኩ ድመት የሚበሉ ሰዎች ለማየት ስመጣ እዚች ጋ ነበረ እዛ አሮጌ አንድ ቤት ነበር ጌታን እንግዲህ በዛን ቀን የሆነውን ጥቂት ልናገር የህይወት ከተባለ ልክ የቄስ ትምህርት ቤት ገብቼ ማንበብ እንደጀመርኩ ኦሪት ዘፍጥረት የምትል መጽሐፍ አንብቤያለሁ አግኝቼ ኦሪት ዘፍጥረት ትላለች ብቻዋን ናት አንብቤያት ጨርሻለሁ ስለዚህ እዛ ውስጥ ገባው ዝማሬ ተዘመረ ከዛ ሰባኪ ወጣና እኔም ማውቀውን የአብርሃምን ጥሪ ይሰብካል እንዴ ይሄማ የእግዚአብሔር ቃል አይደለም እንዴ ከዚህ ፊት ያነበብኩት የሚለው ነገር እንትን አለ ልቤ በጣም ተነካ ይሄ እግዚአብሔር ቃል ነው አይደለም እግዚአብሔር እንዲህ ወድ ስለነበር በተመስጦ ሰማው መጨረሻ ፕሮግራሙ ሁሉ ተካሄደ ሁሉ ነገር ተጨረሰና ያ ፕሮግራሙ አለቀ ስንወጣ ጌታን የምትቀበሉ ሰዎችም ተብሎ ሲጠየቅ ሰማው ምን ማለት እንደሆነ አልገባኝም እኔ መጀመሪያ ቀኔ ነው ድመቱ ተረሳ እና ስንወጣ እርስ በርስ ሰው ይሳሳማል እኔንም መጥተው ወንዶቹም ሴቶቹም እንቅ እያረጉ ወንድማችን እያሉ ይሰሙኛል ያም እየተቀባበሉ ወንድማችን እያለ ትየት ያውቁኛል እነዚህ ሰዎች እንደዛ ነበር ድሮ እንግዲህ እና በቃ አደቀቁኝ እየጨመቁኝ ያቀፉ እና እንግዲህ ከዛ ወጥቼ ሄድኩ ሲሄድ መንገድ ላይ እነዚህ ወደ ጦር ኃይሎች ግቢ ነው የምገባው ያ አሳያለሁ ብሎኝ ይዘውኝ ሄደው ልጅ አዲስ ኪዳኑን ሰጠኝ ጥያቄ ጠየቅኩት ጌታን የምትቀበሉ የተባለው ምንድነው እሱ አልኩት በቃ ከዚህ በኋላ እግዚአብሔርን ብቻ አመልካለሁ የሚል ልጁን ብዙ የገባው አይደለም እግዚአብሔርን አንተን ብቻ አመልካለሁ የሚሉ ሰዎች የሚወስኑት ውሳኔ ነው እሺ ቆሞ ተባለ ቆሞ ምንድነው የሚሉት አልኩት ቆሞ ጌታ ሆይ ና ወደ ልቤ ግባ ነው የሚሉት አለ በቃ ይሄው ነው አልኩት አሁን አልገባኝም ገርሞኛል ከዛ በኋላ አዲስ ኪዳኑን ሰጠኝና ተሰነባብተን ተለያየን እንደ ተለያየን ልክ እሱ ከኔ ተለይቶ እንደሄደ አምሮ ውስጥ ጌታ ሆይና ወደ ልቤ ግባ የሚል ነገር ይመላለሳል በኋላ አላስተዋልኩም ዝም ብሎ ብቻ እየሄድኩ ነው መንገድ ላይ እየሄድኩ አስባለሁና ሳላውቀው አላሰብኩም ምን አላልኩ ከየት እንደወጣ አላውቅም ጌታ ሆይና ወደ ልቤ ግባ አልኩና መንገዱን እየዘለልኩ በዝላይ
በዚህ ላይ አለፍኩት ተሻገርኩ ደነገጥኩኝ የሆነ ነገር ነው ፈንቅሎ ያዘለለኝ እንግዲህ ደነገጥ ቆም ብዬ ሰው አይቶኛል ብዬ ግራና ቀኝ ባይ ማንም ሰው የለም በኋላ ምንድነው ያልኩት ጌታ ሆይ ና ወደ ልቤ ግባ ነው ደነገጥ አሁን ፈራው ይበለጥ ምን ማለቴ ነው ምን እንደሆነ ሳይገባኝ ሳላውቅ እንዴት ወደ ልቤ ግባ እላለሁ ብዬ ራሴን እንትን አልኩ በጣም እንትን አልኩ ምክንያቱም እኔ አሁን ወደ እድገት ጀምር ያለው ብዙ ነገር ያቀድኩ ነው እኔ አሁን ሳድግ እንግዲህ ብዬ ብዙ ያቀድኳቸው ያሰብኳቸው ነገሮች አሉ ቆም ብዬ አሰብኩ አሁን በቃ ውስጤ ገብቶ ነው አሁን እንደዚህ ያዘለለኝ እንደው ምንድነው ማድርገው አንድ ጊዜ ካፌ ወጥቷል እግዚአብሔርን ደግሞ መዋሸት አልችልም ወደዋለሁ ምን ይለኛል እግዚአብሔር አሁን ብተው በየወሰንኩና አሰብኩና መንገድ ላይ ቆም ያለው ብቻዬን ልክ ሁለት ጀን ይያወራጨው እንደዚህ ይሁና በቃ ይሁና ነው አልኩት እኔ ሌላ ዓለም ውስጥ ገባሁ ማላውቀው ህይወት ውስጥ ገባሁ ከዛን ቀን ጀምሮ በዛ ምሽት ወደ ቤቴ ገብቼ ወይም ባድርበት ስፍራ ኦና ክፍል አለች እዛ ገባሁና እግዚአብሔር ሆይ እንግዲህ የምትወደውን አስወድደኝ የምትጠላውን አስጠላኝ አልኩኝ ከዛ አባታችን ሆይ አልኩ ሌላ ጸሎት አላውቅም አረ ምንም አላውቅም እንደዚህ ሆኜ ነው እዚህ ቦታ ላይ ጉዴ ሆንኩት በቃ እኔ ሌላ ሰው ሆንኩ ጸሎት ስለማላውቅ የምትወደውን አስወድደኝ የምትጠላውን አስጠላኝ ነው አልኩት አስጠላኝ ሁሉን ነገር ጌታ የተባረከ ይሁን ከዛም በኋላ በህይወቴ ትልቅ ምሳሌዎች የሆኑልኝ ጸሎትን እንድለማመድ የረዱኝ ጸሎትን በአጠቃላይ የተለማመድኩት ከወንድሜ መርድ ፓስተር መርድ ማለት ነው። አብረን ተቆራኝተን ነበር የምንጓዘው። ና እኔ ከዚህ ከቶታል አካባቢ መጣለሁ ኦፕራሌ ሄዳለሁ ገነት ሆቴል አካባቢ በግር ተያይዘን አፍንጮ በር የንጾም ጸሎት በእግር ጉዞ ነው ስንሄድም ስንመለስ ጸሎቱን ከሱ ነው የተማርኩት በህይወት ትልቅ ስፍራ ያለው እሱ ነው አገልግሎትን እንዳልኩት ከጋሽ ኃይሌ ነው ከዶክተር ኃይሌ ነው የተማርኩት ለሊት 9 ሰዓት ይነሳል እኛ ከሱ ቀጥሎ ባለው እንተን ውስጥ ነው የምንኖረው ጸሎት ክፍል ገብቶ ከ9 ሰዓት እስከ 12 ሰዓት ይጸልያል ከ12 ሰዓት እስከ 1 ሰዓት በየቀኑ ነው እስከ 1 ሰዓት ቁጭ ብሎ መጽሐፍ ቅዱስ ያነባል ከ1 ሰዓት ጀምሮ እስከ 2 ሰዓት ጊታር አለችው ቁጭ ብሎ ይዘምራል ከሚዘምረው መዝሙር አንዱ ሁሉ ቀን የሚዘምራቸው ደጋግሞ አምላክ ለፍርድ ቢመጣብ አሁን እንዴት ይሆንብህ ይሆናል የፍርድ መለከት ቢሰማ አሁን እንዴት እንደዛ አይነት የሚል ቃል ነበርና የሚዘምረው ጸሎቱን በተጨማሪ የህይወት ኑሮን ጭምር አገልጋይ መሆን የሚገባውን ጭምር የሱን ህይወት ነበር እንደ መጽሐፍ አይቤ የሚከታተለው እነዚህ ሰዎች በህይወቴ ውስጥ ትልቅ ስፍራ ያላቸው ሰዎች ናቸው እግዚአብሔር ይባርካቸው ጌታ የተባረከ ይሁን ትንሽ ስለ እስር ቤት ንቃ ብሎይ ነበር እሺ ጨርሳለሁ ስለ እስር ቤት ብዙ አልናገርም ብዙ ታውቃላችሁ እናንተ ለሱ በቂም ይሆናችሁ አንድ መዝሙር አለ መዝሙሩ ካፌ ላይ ጠፋ ሰዓት ስለሄደብኝ መጨረሻ ላይ የተዘመረ መዝሙር ነው ታሪክ አለው እሱ መዝሙር ወንድሜ ተስፋዬ እዛው
ታሪኩ በተፈጸመበት ጊዜ መዝሙሩን ደረሰው እዛው እስር ቤት ይያለን ሳንፈታ እንዘምረው ነበር አቤት እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያሰግድ በቅንነት ፈርዶ የሚለው ነው እሱ መዝሙር የሆነ ውዝግብ አንድ ጊዜ ተፈጠረ ልብሳችን ተወሰደ ፍራሻችን ተወሰደ አንዲት አንሶላና የለበስና ሸሚዝ ብቻ ተሰጣን ባዶ መሬት ላይ ሲሚንቶ ላይ እንተኛ በነበረበት ጊዜ የሆነ ታሪክ ተፈጠረ አሁን ዝርዝር ውስጥ አልገባም ጊዜ ስለሌለ በዛ የተነሳ ያለችኝ አንድ ሱሪ አጥቤ አስጥቼ ይያለው መታለቀው መጣ የስር ቤቱ አላፊ ስራውጧል እኔ አንሶላ ሸርጫለሁ ሱሬ ታጥቧል የለም በኋላ እኔ መውጣት አልችልም አልኩ ለምንድን ነው ልብሳችንን በሙሉ ወስደውብናል ሁሉንም ነገር እና አልኩት ተወጣለ በግድ ተወጣለ አሸርጬ አንሶላ ሸርጬ እንዴት ስራ ሰራለሁ ተከራከርን በዚህ እኔም እንቢ አልኩ ከዛ በጣም ተናደደ ተቆጣ ሰውየው እና ምን አለ እስቲ ይሄ እግዚአብሔር የምትሉት መጥቶ እዚ ሲያወጣችሁ እና ያለን አለ ሲያወጣችሁ እና ያለን ከዚህ ዝር ቤት አለ እዛን ጊዜ አንድ ወንድማችን አለ ተስፋዬ ቃሚሶ ይባላል እሱም ፓስተር ነው አሁን ታው እንዲህ ሳትናገር እግዚአብሔር ከሰማይ ወርዶ ሊያወጣን ይችላል አለ እግዚአብሔር የተባረከ ይሁን እሱ ይሄንን በተናገረ በጥቂት ወራት ውስጥ ከዛ ስፍራ ተነስተን ወደ ድጋለም እንድንመለስ ተደረገ። የዛን ጊዜ ነው እዛው ይያለን እግዚአብሔር ሲረዳ ከሰማያት ወርዶ የሚለውን መዝሙር ተስፋዬ የዘመረው መዝሙሩ ከዚህ ጋር ይገናኛልና ሙሉ መዝሙር እንዳትዘምሩ ታገኛላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን።